ሀብቲፕስ እሺ ሰላም ተመልካቾቻችን በፍቅር ነኝ ከሀብቲፕስ። በዛሬው በሀብቲፕስ የመጀመሪያው ቱቶሪያላችን የምናየው ምንድነው አንድን ፎቶ እንዴት ባክግራውንዱን መቀየር እንችላለን የሚለውን እናያለን። ይህን ለማድረግ የሚያስፈልገን አዶብ ፎቶሾፕ ያስፈልገናል። ማንኛውም አይነት ቨርዥን ቢሆን ይቻላል። እኔ የምጠቀምበት አዶብ ፎቶሾፕ ሴስ6 ይባላል። ከዛ በኋላ የወጡ ቨርዥኖች አሉ፣ እነሱን መጠቀም ይቻላል። እሺ ወደ ስራው ስንገባ እቺኛዋን ቱል እንነካታለን። ፎቶን ኢምፖርት ማድረግ አለብን። ኢምፖርት እንዴት ነው የምናደርገው? ፋይል እንነካለን፣ ኦፕን እንነካለን። ከዛ የምንፈልገው ቦታ ሄደን ኦፕን እንለዋለን ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር ያለችዋን ሰሌክት ቱል የምትባላለች። ይሄኛው መጀመሪያ ቼክ ማድረግ አለብን የትኛው እንደሆነ። ኩዊክ ሴሌክሽን የሚለውን እንመርጣለን። ከዛ በኋላ ሰሌክት ማድረግ እንጀምራለን ማለት ነው፣ የምንፈልጋቸውን ኦብጀክቶች እንዳለ። ምንም የሚቀረን ፓርቲ ኖሮን አይገባም ሰሌክት ከምናደርገው ላይ ማለት ነው። የምንፈልጋቸው ነገሮች ሁሉ ሰሌክት እናደርጋቸዋለን። በጣም ሃይ ሪዞሉሽን የሆነ ፎቶ የጠቀምኩ ስለሆነ ነው ኮምፒውተሩ ትንሽ ስራ የበዛበት አሁን። እና ፎቶዎች ምናምን እንደዚህ አይነት ፎቶዎች ሲፈልጉ ከየት ማግኘት እንደምትችሉ ዲስክሪፕሽን ላይ አስቀምጥላችኋለሁ። ዙም ማድረግ የምንፈልግ ከሆነ ማለት ማውዝ የምንጠቀም ከሆነ ተች ፓድ የላፕቶፕ ሳይሆን የላፕቶፕ ተች ፓድ ሳይሆን ማውዝ የምንጠቀም ከሆነ አልትንና ስክሮሉን ወደ ላይ በማድረግ ዙም ማድረግ እንችላለን። ላፕቶፕ የምንጠቀም ከሆነ ደግሞ ኮንትሮል እና ዙም ለማድረግ ፕላስን፣ ዙም አውት ለማድረግ ደግሞ ማይነስን መጠቀም እንችላለን ማለት ነው። አሁን የቀሩ ፓርቶች ካሉ ቼክ እናደርጋለን። ተሳስቶ የገባበት ቦታ ደግሞ ካለ አልትን በመጫን ማስወጣት እንችላለን ማለት ነው። ከርሰራችን ለማሳነስ ደግሞ ከፒ አጠገብ ያሉትን ሁለቱን ብራኬቶች በመጠቀም ከፒ አጠገብ ያለውን ኦፕን ብራኬት መክፈቻውን ለማሳነስ ብራኬት መዝጊያው ለማስተለቅ መጠቀም እንችላለን ማለት ነው። በአግባቡ ሰሌክት ማድረጋችንን ቼክ መጀመሪያ ማየት አለብን። ምን የሚቀር ነገር ሊኖረን አይገባም። ፎቶ ውበት እንዲኖረውና ትክክለኛ እንዲመስል ማለት ነው። በዛሬ የመጀመሪያ ቱቶሪያል እንደመሆኑ መጠን ቀለል ያለ ፎቶ ነው የመረጥነው። በቀጣይ ቱቶሪያል ደግሞ ለምሳሌ ሰው ጸጉር የተበታተነ የሰው ጸጉር ምናምን ሲሆን እንዴት አድርገን ነው መስራት የምንችለው ምናምን የሚለውን እናያለን። ቻናሌ አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ። አሁን አይ ቲንክ ሁሉም ነገር ሰሌክት አድርገን ጨርሰናል። እዚህ ጋር የቀረች ነገር አለች፣ እሷን አልት ነክቼ አስወጣታለሁ። ጨርሰናል። አሁን ሰሌክት አድርገን ከጨረስን በኋላ ምንድነው የምናደርገው? ከላይ ሪፋይን ኤጅ የምትላለች እሷን እነካታለን። ከዛ አሁን ፎቶችን በስትክክል ወጥቶልናል። ስለዚህ ምንድነው የምናደርገው? ስሙዝ የሚያስፈልገው ከሆነ ስሙዝ ሰጠዋለን እንደምንጠቀም የፎቶ አይነት። ምሳሌ እኔ አሁን ስሙዝ ቢኖረው ትንሽ አሪፍ ይመስለኛል። ስለዚህ የሚያስፈልገውን ያህል ስሙዝ ሰጠዋለሁ። ከዛ በኋላ ይሄንን ማርክ አድርገ ነው ኦኬ እንለዋለን ማለት ነው። ይሄኛውን ኒው ሌየር ዊዝ ሌየር ማስክ የሚለውን እንመርጣለን። ከዛ ኦኬ እንለዋለን። እንደነገርኳችሁ ሃይ ሪዞሉሽን ስለተጠቀምኩ ስለሆነ ነው ፎቶ። ከዛ ራሱ ያውጣልናል ማለት ነው ፎቶአችንን። ከዛ በመቀጠል እንደምናደርገው ፋይል ውስጥ እንገባለን፣ ፕሌስ እንለዋለን። ከዛ ባክግራውንድ የሚሆነውን ደግሞ ከዚህ በኋላ እናስገባ የፈለግነውን የፎቶ እናስገባለን ማለት ነው። ከዛ ሳይዙን መርጥለት እናስተካክለዋለን የሚያስፈልገውን ያህል። ሳይዛችሁን በያዛችሁበት በራሱ ስኬል እንዲሄድላችሁ ከፈልጋችሁ እዚህ ጫፍ ላይ ይዛችሁ ሽፍትን በመጫን ማንቀሳቀስ ትችላላችሁ። ማለት በፎቶ በሪዞሉሽኑ ነው የሚሄድልን። ከዛ ራይት እነካለን እዚህ ጋር።
ከዛ ቦታውን እናስተካክለዋለን። ከዛ ይሄኛውን ሁለተኛው ሌየር ላይ እንወስደዋለን ማለት ነው። ከባክግራውንዱ ላይ ከቅድም ከከፈትነው ደግሞ ከማስኩና ከሌየሩ እታች እናደርገዋለን ማለት ነው። ከዛ ይኸውና ማለት ነው ፎቶአችን ይሄን ይመስላል። ማስተካከል የምትፈልጉት ነገር ካለ ታስተካክሉታላችሁ። ሪሳይዝ ምናምን ማድረግ የምትፈልጉ ከሆነ ኮንትሮል እና ቲ እነካለን። ከዛ ቅድም እንደነገርኳችሁ በሽፍት ማድረግ ትችላላችሁ። ለምሳሌ እንደዚህ ሲሆን አሪፍ ይመስላል። ምክንያቱም እዚች ጋር ያለችዋን አሁን እዚህ ጋር እንድትመስልል ይኸው ይህንን ይመስላል። ስንጨርስ እንደምናደርገው ፋይል ውስጥ እንገባለን። ሴቭ አስ። ከዛ ፒኤስዲ ፋይል አይደለም ሴቭ የምናደርገው። ፒኤስዲ ማለት በፎቶሾፕ ብቻ ነው ልንከፍተው የምንችለው ፋይሉ። ስለዚህ እኛ የምንፈልገው ወይ ጄፒጂ ነው ኮምፒውተራችን ሰፖርት ሊያደርግልን የሚችለው፣ ወይ ፒኤንጂ ነው። ሁሉንም ይቀበላል ከፒኤስዲ ሌላ። ስለዚህ አሁን በፒኤንጂ ፋይል ሴቭ ላድርገው ፋይሌን። ከዛ ሴቭ እንለዋለን። ከዛ ኦኬ እንለዋለን። ይሄንን እዚህ ጋር ሴቭ አድርጎ ፕሮግሬሱን ያሳየናል። ይጨርሳል ማለት ነው። ስለተከታተላችሁ አመሰግናለሁ። በቀጣይ ቻናል ላይ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ